يا سوا سوا يا موسيقى متكبره يا حالا فيوج يا سبوتيفاي اقدوچ اندمياقونا በስፖቲፋይ የአመት የገበያ እቅድ ውስጥ ኢትዮጵያ እንዳልተካተተች ይናገራሉ። በተያያዘ ባሳለፈው ሳምንት ስፖቲፋይ በኢትዮጵያ ውስጥ አገልግሎት መጀመሩ ይታወቃል። ዛሬ ስለዚህ ጉዳይ በስፋት እንነግራችኋለን አብራችሁን ነው። ሳሳይት ሰኞው ሀገር በቀል የሙዚቃ መተግበሪያ ስራውን ከጀመረ በጥቂት ወራት ውስጥ ስፖቲፋይ የተሰኘው ዓለም አቀፉ ግዙፉ የሙዚቃ መተግበሪያ ባሳለፈው ሳምንት በኢትዮጵያ አገልግሎት መስጠት መጀመሩ ይታወቃል። የሰዋሰው መልቲሚዲያ የሙዚቃ ዘርፍ ኃላፊ አቶ ሀብቱ ነጋሽ ለአዲስ ዘይቤ እንደተናገሩት ስፖቲፋይ በኢትዮጵያ አገልግሎት መስጠት የጀመረው ሰዋሰው መልቲሚዲያ በተቀናጀና በተጠናከረ መልኩ አገልግሎት መስጠት መጀመሩ ገፋፍቶት ነው ብለዋል። የስፖቲፋይን እቅድ እናውቃለን ኢትዮጵያ አይደለም በሳምንት በአመት እቅዳቸው ውስጥም አንለበረችም ያሉት ኃላፊው በ38 የአፍሪካ ሀገራት ውስጥ አገልግሎቱን ለማስጀመር በያዙት የረጅም ጊዜ እቅድ ውስጥም ኢትዮጵያ እንዳልተካተተች ገልጸዋል። ስፖቲፋይ አገልግሎቱን በኢትዮጵያ መጀመሩ የኢትዮጵያን የሙዚቃ አድማጮች ፍላጎትን በመጨመር ረገድ ትልቅ ሚና እንደሚኖረው የገለጹ ሲሆን በቀን ከ81000 በላይ ሙዚቃዎች ይጫናሉ። ይህ መሆኑ ደግሞ ኢትዮጵያውያን ሙዚቀኞች በሀገራቸው አድማጮች ዘንድ ማግኘት ያለባቸውን እይታ እንዳያገኙ ሊያደርግ ይችላል ሲሉ አቶ ሀብታሙ ተናግረዋል። ሰዋሰው መልቲሚዲያ አገልግሎቱን መስጠት የጀመረው በያዝነው አመት መስከረም 29 ሲሆን በዚህም ቴዲ አፍሮን ጨምሮ በርካታ የሀገራችን ታዋቂ ሙዚቀኞችን ማስመዝገብ የቻለ ሲሆን ስራዎቻቸውንም በመተግበሪያው ላይ እንዲጭኑ ያደረገ ይገኛል። በተጨማሪም መተግበሪያው ካሙዙ ካሳ፣ አቤል ጳውሎስ፣ ታደለ ገመቹ፣ ሄኖክ አበበ፣ ራሄል ጌጦና ብሌን ዮሴፍን ከመሳሰሉ ታዋቂ ኢትዮጵያውያን የሙዚቃ ባለሙያዎች ጋር አብሮ ለመስራት ተፈራርሟል። አርቲስቶች ስራዎቻቸውን በስፖቲፋይ መተግበሪያ ላይ ሲለቁ በአማካይ ከ1 ሚሊዮን እይታ ውስጥ ከ3300 እስከ $3500 ድረስ እንደሚያገኙ ይገመታል። ሰዋሰው በበኩሉ ተጠቃሚዎች የራሳቸው መለያ በመፍጠር የተለያዩ ሙዚቃዎችን እንዲያገኙ እያደረገ ያለ የሙዚቃ መተግበሪያ መንገድ ሲሆን ተጠቃሚዎች ያለ ገደብ እንዲጠቀሙና የሚፈልጉትን ሙዚቃ አውርደው እንዲያዳምጡ የመመዝገቢያ ጥቅል መግዛት ይጠበቅባቸዋል። የአንድ ሳምንት የመመዝገቢያ ጥቅል ዋጋ 25 ብር ሲሆን የአንድ ወር 90 ብር እንዲሁም የአመት ጥቅል ዋጋ ደግሞ 918 ብር ነው። ከነበረው የገበያ ሁኔታ አንጻር ሰዋሰው ለሙዚቀኞቹ የተሻለ ጥቅማ ጥቅሞችንና ክፍያዎችን ይዞ እንደመጣ የተናገሩት ኃላፊው አዳዲስ ሙዚቀኞች ከሰዋሰው መልቲሚዲያ ጋር ሲፈራረሙ ከ1 ሚሊዮን ብር ጀምሮ የሮያልቲ ክፍያ እንደሚከፈላቸው ገልጸዋል። በተጨማሪም ኃላፊው ተጨማሪ ክፍያዎች የአርቲስቱ ሙዚቃዎች ባገኙት የእይታ ብዛት መጠን እንደሚከፈላቸው ተናግረዋል። በ2011 ዓ.ም ምረት አውታር የተሰኘው የሙዚቃ መተግበሪያ በኃይሌ ሩትስና በኤልያስ መልካ ከመጀመሩ በፊት ይህንን መሰል አገልግሎት የሚሰጥ ተቋም በኢትዮጵያ ውስጥ አልነበረም። ተመልካቾቻችን የዛሬው ዘቤ ፕላስ ወሪያችን ይህንን ይመስል ነበር። መልካም ጊዜ።